ውድ ተመልካቾች በዚህ ቪዲዮ ቱቶሪያል ላይ ለማየት ምን ሞክረው በአሁኑ ሰዓት የኮምፒውተር ቫይረስ በጣም ያስቸገረ በሚገኝበት ሁኔታ ላይ የአንቲቫይረስ አጠቃቀማችን ምን ይመስላል የሚለውና እንዲሁም የቫይረስ አይነቶችን እንዲሁም መከላከያቸውን ለመጠቆም ያህል የተዘጋጀ ቪዲዮ ነው። እንግዲህ በመጀመሪያ ደረጃ የምንጠቀማቸው ነገሮች ማወቅ አለብን። ከተለያየ ሶርስ የሚመጡ ፋይሎችን ከፍተን ስናያቸው የተለያየ አይነት ምልክት ልናይባቸው እንችላለን። ለምሳሌ ከነዚህ ውስጥ አንዱ ልናይ የምንችለው ምልክት ሾርትከት አይነት ምልክቶች ልናገኝ እንችላለን። እዚህ ጋር እንደሚመለከቱት የሾርትከት አይነት እንደዚህ አይነት ምናገኝ ከሆነ ይሄ ወደ ቫይረስ የተቀየረ ፋይል ሊሆን ይችላል ወይም ደግሞ ሾርትከት አድርገን ያመጣነው ፋይል ሊሆን ይችላል። እንዲሁም ደግሞ ግራጫ የሚመስል ልክ አፕሊኬሽን አይነት ባህሪ ያለው እና ታይፑም አፕሊኬሽን የሆነ እንደዚህ ግራጫ የሆነ አይነት ምልክት ፋይል የምናየም ከሆነ እንደዚህ አይነት ይሄ ወደ ቫይረስ የተቀየረ ነው ማለት ነው። ስለዚህ እነዚህን ፋይሎች ለምሳሌ ሾርትከቱን እንደ ኖርማል ፋይል እንከፍቷለን ብለን የምንከፍተው ከሆነ ኮምፒውተራችን ላይ ቫይረሱ ይራባል ማለት ነው። ስለዚህ ጥንቃቄ ማድረግ አለብን። የተለያየ አይነት ባህሪ ያላቸው ቫይረሶች እንዳልኩት ኤክሲ ቫይረሶች አሉ። በኤክሲ መልክ እዚህ ጋር እንደምናየው እነዚህ ምን ከፍታቸው ሆነ እንደዚያም ይራባል። በሾርትከት የሚመጡ የቫይረስ ታይፖች አሉ። ከኢንተርኔት የሚመጡ የተለያዩ የቫይረስ ታይፖች አሉ። ትሮጃን፣ ዎርም ቫይረስ የሚባሉ የተለያየ ስያሜ ያላቸው፣ ሎጂክ ቦምብ የሚባሉ የተለያየ ስያሜ ያላቸው ቫይረሶች አሉ። ቫይረሶች ምንድናቸው? ምን አይነት ባህሪ ያላቸው የሚለውን ጠለቅ ያለ ዝርዝር በሌላ ቪዲዮ ለማየት እንሞክራለን። በዚህ ላይ ሃይላይት ቫይረሶችና እንዲሁም መከላከያቸው የሚለውን ሃይላይት በአሁኑ ሰዓት በጣም አሳሳቢና አንገብጋቢ ጉዳይ በመሆኑ ነው ይሄንን ቪዲዮ ያዘጋጀሁት እና እንደዚህ አይነት ሾርትከት ፋይል ሲያዩ መክፈት የለበትም። እናደርገው ነገር ምንድነው? በቀጥታ ስካን ማድረግ ነው። ስካን አድርገን ስካን ካደረገን በኋላ በአንቲቫይረስ አፕሊኬሽኑ ከጠፋ በኋላ መጠቀም ይኖርብናል ማለት ነው። እንግዲህ ለዚህ ፐርፐስ እንዲሁም ለስካነል ማድረግ ለዚህ ፐርፐስ የተዘጋጁ ሁለት አይነት የአንቲቫይረስ በሁለት አይነት መልኩ የተዘጋጁ አሉ ማለት ነው። እንግዲህ ሁለት አይነት ስንል ለምሳሌ በፍላሽ ደረጃ በፍላሽ በሜሞሪ በዩኤስቢ የሚሰኩ የፍላሽ ዲስክ የተለያዩ ነገሮችን እስካን ለማድረግ ስንፈልግ መጠቀም የሚገባን የአንቲቫይረስ አይነቶች አሉ። እንዲሁም ደግሞ ኮምፒውተራችንን ከተለያየ አይነት ቫይረስ ለምሳሌ ኢሜል ስንጠቀም ሊሆን ይችላል፣ ኢንተርኔት ስናይ የሚገቡ ቫይረሶች አሉ። ኢቭን ኢንተርኔት ላይ ራሱ ስንጠቀም በጣም ጥንቃቄ ማድረግ አለብን። አንዳንድ ጊዜ አድቨርታይዝመንት መስሎ የሚመጡ በአበባ እንዲሁም በተለያየ በሰው መልክ በወንድም በሴትም እንደዚህ የሚመጡ ነገሮች አሉ፣ በጣም የሚያማምሩ እንደዚህ አይነት ነገሮች ሊንክ ያምራል ብለን እንደ ባክግራውንድ ለመጠቀም ስንፈልግ ጥንቃቄ ማድረግ አለብን ማለት ነው። ስለዚህ ስንከፍታቸው ቫይረስ አብሮ ሊያስገባ ይችላል። እንዲሁም የማይታወቅ ኢሜልንም ከፍቶ መጠቀም አስፈላጊ አይደለም፣ ጥንቃቄ ማድረግ አለብን ማለት ነው። ስለዚህ እንደዚህ አይነት ነገሮችን ሊቆጣጠር የሚችል ራሱን የቻለ የኮምፒውተር አንቲቫይረስ አለ ማለት ነው። ስለዚህ ወደ ፍላሽ ስንመጣ ለምሳሌ ስማዳቭ አለ፣ USB security አለ፣ 360 security። እኔ ሪከመንድ ማድረግላችሁ ወይም ማሰምረላችሁ ስማዳቭ እንድትጠቀሙ ነው። ከስማዳቭ ውጭ ያሉት እነዚህ ብዙም ተጠቅሚያቻቸዋለሁ፣ ብዙም አድቫንቴጅ የላቸውም። በተለይ 360 security የሚለውን ቶታሊ ከኮምፒውተራችሁ ላይ አሁን ከጫናችሁ አሁኑኑ ዴሊት ወይም አንኢንስታል ብታረጉትና ስማዳቭ ብቻ ነው የተሻለ ነው። ምክንያቱም 360 security የኮምፒውተራችሁ ራም በጣም ኮንስቲዩም በማድረግ ኮምፒውተራችሁ እንዲንቀራፈፍ ያደርጋል። ብዙም የሚከላከለው ነገር የለም። ስማዳቭ አፕዴት ካደረግን የተሻለ ነው ማለት ነው። ስማዳቭ እንዲጠቀሙ እመክራለሁ። በሁለተኛ ደረጃ ደግሞ አንድ ኮምፒውተሩ ላይ
ስማዳብ ብቻ በቂ አይደለም ተጨማሪ ሌላ አንቲቫይረስ መጠቀም አለበት ለምሳሌ የኤቪጂ አንቲቫይረስ አለ ካስፒርስካይ ሴኩሪቲ አለ ወይም የአቫስት አለ ከነዚህ ከሶስቱን አንዱ እንግዲህ ካየሁት ወደ 10 አመት ወይም ከዛ በላይ የተለያዩ አንቲቫይረሶችን በመጠቀምና በዚህ ዙሪያም ብዙ ልምድ ስላለኝ እኔ እስካሁን የሚመቸኝ አንቲቫይረስ አይነት እንደራሴ የምመርጠው ኤቪጂ ነው ከብዙ አንግል ከብዙ አቋያ ማለት ነው ኤቪጂ በጣም አሪፍ ነው ስሙዝ ነው ኢቭን ኢንተርኔት ላይ የምንጠቀመው ሪሶርስ ኢሜል ዌብሳይቶችን ሁሉ ስካን ያረጋል ሴፍሊ ቫይረሱን ከፋይል ለይቶ ያጠፋልናል ይይዝልናል ማለት ነው ስለዚህ እኔ ሪከመንድ ማረጋው ያው የፈለጉት መጠቀም ይችላሉ ግን በአሁኑ ሰዓት ተጽኖ ፈጣሪ የሚባሉ አንቲቫይረሶች እንግዲህ እዚህ ጋር ተከስቀዋቸው ቢሆኑም እኔ ሪከመንድ ማረጋው ኤቪጂ ነው ማለት ነው እዚህ ጋር ኮምፒውተር ላይ እንደሚያዩት የስማዳፍ የተጠቀምኩ ገኛለሁ ስማዳፍ 2019 ሪቮሉሽን version 13 ሪቮሉሽን 13 ማለት ነው ይሄ ካረንት ባውኑ ሰዓት የሚገኝ አፕዴት የሆነ ነው እዚህ ጋር እንደሚያዩ የ AVG አንቲቫይረስ አለ ማለት ነው የ2019 ነው እንግዲህ እነዚህ የተጠቀስኳቸው ሪከመንድ ያደረጓቸው አንቲቫይረሶች መጠቀም ያስፈልጋል በሁለቱም ለሁለቱም አይነት የ ፋይል ወይም ደግሞ ለሁለቱም የሴኩሪቲ አይነት ማለት ነው እንግዲህ ቶሎ እርምጃ በመውሰድ ካሁኑ እነዚህ ያልኳቸው ነገሮች ከግምት በማስገባት ኮምፒውተሩን ወይም ላፕቶፑን ከማይፈልግ የቫይረስ ጥቃት እንዲያድኑ አመለክታለሁ ይሄን ቪዲዮ ላይክ ሼር ሰብስክራይብ በማድረግ ቻናላችን ሰብስክራይብ በማድረግ ተባበሩን እናመሰግናለን በሌላ ቪዲዮ እስከምንገናኝ መልካም ቆይታ